نجب يا قباشو جتا يا رقشو شم يا مسراجالو نينا بنا أهدم لبزوج أرى آيا مهون يميشلونا تشويلوا تشوال يهيوت فلسفنا تشو ببلج لج إتمولا تروب ملبس تروب مجامات ميمي قلس عيد اللم يلقونو نفسن لفت أريب مستات عندما سكروا تسلمنا دقموم عندما يستمروا تقال زك بلو بمتازازنا بأقل قينات يمينز أبارك إنجي شي محمد أول همزة يبالالو نالو أدرقم وناتم الزميل يا رقشوك وانا بينو مرسل في تودرنا وكو لرب الجليل يا قرآن صاحبنا ونالو يا نزول أني سو مرزة أتطو يبكالا يكفات بك أيا ببزابات علماتشن فكرن يميسابكو تالاك يهايمانو سوناتشو كسقاتشو نفساتشو نياسك الدمو بيوتاتشو اندتاتمو أقل قينات مسجد نمي أقل قلو شهم جمر بكرب يميو قواتشو أمباسادر أستاذ حسن تاجوم أنين تالاك أبات اندي قلسو أتشو علم الشيخ محمد أول حمزة لقزو سواتشار أيالي هونو يميشلو تلك أباتنا أكتب هايمانو تو زرف بتلين النبي محمد بن عدس بمنزوم الزرف اللاتشو من أي توقال جهنم جربا صراط ستكال سراجن سمزان بمولان بقول تنكارا صراطن يامنا شخصهم ادمي اكتو انجري بتان تباو اكتو سمانيو اكتو يتشارك سمان اكتو انجل بيت سبا اكتو انجل اقل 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 مكب بمان تقاجة ليلو اكتو بيت سرا اكتو بمان تقاجة اقل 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 اقلنا اندن يا بوقات روارا اهلي هنم نشلنا اكتو ايمانوتون بمقلات نبي صلى الله عليه وسلم نبي محمد بمودسنا ايمانوتون بزيما بارتو بسلاماوي ارتو ايمانوتون በማስፋፋት በመግለጽ አራያዲ ሆኖ የሚችሉ ናቸው እንደገና ቤተሰባቸውን ደግሞ በወቁ በማስተዳደር ለቤተሰብ ፍቅር በማሳየት እና በመርዳቸው እንደገና በራሳቸውን መንፈሳዊ ብቻ ሳይሆን አካላዊ ስብዕናቸውንም በመገንባት ረገድ እንዲሁ ሮል ሞዴል ሊሆኑ የሚችሉ ትልቅ ሰው ናቸው ሌላ መገለጫም አላቸው ሼህ መሐመድን የብዙሃኑ አባት የህዝብ ልጅ የሚሏቸው በርካቶች ናቸው ከሰው ጋር ተዋህደው ቀላል ኑሮን ይኖራሉ እርሳቸው ባሉበት ደስታ አለ ዝቅ ብሎ መከበርን ፍቅር ሰጥቶ መቀበልን ያውቁበታል በዛ ከሰዎች ጋር ያላቸውን ተግባቦት ጥሩ ነው የቀረባቸው ሁሉ ይወዳቸዋል የቀረባቸው ሁሉ ያከብራቸዋል ራሳቸውን ዝቅ የሚያደርጉ ቃላቸው ከትዝና መንፈሳዊ አገልግሎት አቋያ ከተሳቸው በጣም ላነሱ ሰዎች ራሳቸውን የሚያስተናንሱ አይነት ሰው ናቸው ወሉን አኺሩን ሲዛው ማደንቀት መሐመድ በጃነው ባልጋው የሚቀመጥ በጆሮ ኩልል ብሎ የሚንቆረቆረው ልብን ባሴት የሚሞላው መንዙማቸው ደግሞ ሌላው መገለጫቸው ነው የሼህ መሐመድ መንዙማዎች የህይወት ስንቅ የነፍስ ምግብ ናቸው በጆሮ በኩል የሚዘልቁ አእምሮን አሳብረው ወደ ልብ የሚፈሱ የድምጽ ፈውስ ጭምር የታላላቆቹንና የደጋጎቹን ብርቅዬ ትውፊታዊ መንዙማዎች ከምንጩ እንደወረደ ውብ በሆነ ድምጻቸው ቀልጸው የእስልምናን ሃይማኖታዊ ቃላት ስርዓትን ማስተዋወቃቸው ከሌላው ይለያቸዋል አብዛኞቹ መንዙማዎች ከድሮ ሊቃውንት ልክ በክርስትና የያሬድ ዜማ እንደሚባለው በእስልምናም የድሮ ሊቃውንት የመሻይኾች ይባላሉ የነሱ ግጥምና ዜማዎች አሉና ሼክ መሐመድ አወል በአብዛኛው የነሱን ስራዎች ናቸው እንደገና ያው ያደረጉት ጀሃነም ሲላት እነሆ ተልሽ ተጅንም ተእንስም የዘራንልሽ የማይለው የለም ጌታ ያዋ ወዲያን ትልሽሽ የራሱ ከለር አለው ሼክ መሐመድ አወል ያንን ጠብቀው ከትውልድ ትውልድ ምናልባት አንዳንዶቹ ዜማዎች ከ100 ከ200 ዓመት በፊት የተደረሱ ናቸው ዜማዎቹም ግጥሞቹም አንዳንዶቹ ከ700 ከ800 ዓመት በፊት የተጻፉ አሉ እነሱን እንዳለ ከነለዛቸው ከነወዛቸው እዚህ ትውልድ ማሻገራቸው ትልቅ ነገር ነው በርግጥ በዘመናችን ህልቆ መሳፍርት መንዙማዎች መኖራቸው አያሻማም የሼህ መሐመድ መንዙማዎች ግን ከሁሉ ነጥረው የሚደመጡ ናቸው ምክንያት ቢሉ የሼህ መሐመድ መንዙማዎች አንዳንዴ የነፍስ ማረስረሻ አንዳንዴም ጸሎት ማድረሻ ናቸው የማህበረሰብ ሰንኮፍ ያገር ፍቅር ማሳያም እንዲሁ ብዙዎቹ የመንዙማ ስነኞች የስነ ምግባር ተምሳሌት ተደርገው የሚታሰቡትን ነብዩ መሐመድን ያወድሳሉ አፈንጋጮችን ይገ
يجسسالو بال كلاشوچن يكوركومالو تكلالكوان عندنياو مكالاين عندنياو تايموچان عندو تايمك بيالاين انيام مطالو عجائبتولاي تبغت موچاچون بململكتبتني كلون ميهيمانوت مسكوت يدسسالو يامنت قانونان ميدسسو زيماوچ يالواچو ياملكواوي نغروچن ميدسسو زيماوچ يالواچو بمحبراوي زوتن ميملكتال سنردبارت غبرغبنتن ሚያስተምሩ ተመንዝማዎች ያሏቸው ከሁሉም ግን በአንኛነት የሚያጠነጥነው ለነብዩ መሐመድ በመወደስ ታሪክ ዙሪያ ነው በሳቸው ስብእና ዙሪያ በሳቸው ፍቅር ዙሪያ በአለማዊ መንፈሳዊ ህይወት የሚያመጣውን መልካም ውጤትና ጸጋ የሚመለከቱ ግጥሞችና እንደዛ አይነት ይዘት ያላቸው መንዝማዎች በብዛት ይበዛሉ ታዲያ እንዲህ በታላቅነት ለሚነሳው ስብእናቸው ከመንዝማ ቁንጮ ለሚቀመጠው መንዝማቸው አስተዳደጋቸው ያለው ሚና ከፍተኛ ነው የሼህ መሐመድ አወል ሐምዛ ወልደታቸው በወሎ ክፍለ ሀገር ነው ለታላቅነት ሲታጩም የመጀመሪያ የመንፈሳዊ ዕውቀታቸውንና መንዙማን ከአባታቸው የእስልምና ስርዓትን በግብጽና በሳውዲ አረቢያ ቆይታቸው አዳብረዋል ጥንት በወሎ በነበሩበት ጊዜ ቁርአን ያስጠኗቸው ድምጻቸውንም የገሯቸው ሊቃውንት ግን ለስብእናቸው ማማር ያላቸው አበርክቶ ቀላል የሚባል አይደለም መጀመሪያ ደረጃ ሃይማኖቱን በወቁ የተማሩ ሰው ናቸው ከልጅነታቸው ጀምሮ ከውቀት ባሻገር ግን አንዳንዴ ውቀት ብቻውን የሰውሽ ጥሩነት መገለጫ ላይሆን ይችላል ግን ሼክ መሐመድ አወል እና ቤተሰቦቻቸው ከፍተኛ ስነ ምግባር ያላቸው ናቸው ወንድሞቻቸውም እሳቸውም ቤተሰቡ በአጠቃላይ ጥሩ ስነ ምግባር ባለቤቶች ናቸው ወላ አባታቸው ትልቅ ሊቅ ናቸው ከነሱ የወረሱት ነው አንደኛ ዋናው የአንድ ጥሩ ስብና መሰረቱ ቤተሰብ ስለሆነ እናት አባት ስለሆነ ማለት ነው ከዛ ቀጥሎ ግን በስብና ጥራታቸው በመንፈሳዊነታቸው ከፍተኛ ደረጃ የደረሱ ሊቃውንት ጋር ነው እሳቸው የተማሩት እነዛ ሊቃውንት ተጽኖ እሳቸው ላይ በስብናቸው ላይ ተንጸባርቷል የሚል እምነት አለኝ ከወሎ የፈለቁት ሼሁ ለመገናኛ ብዙሃን ቃለ መጠይቅ መስጠት በቴሌቪዥን ስክሪኖች መታየት እንብዛም ምቾት አይሰጣቸውም ግን ደግሞ ቁርአንን በመረመረ ታሪክ አዋቂነታቸው አገልጋይነትና ታዛዥነታቸው በሁሉም ዘንድ ይታወቃሉ ይወደዳሉ ሼህ መሐመድ አወል ሐምዛ يا ليلة المولد يا ليلة الزهور يا ليلة البروز يا ليلة الحنا بلان النترات